ነው ሰው ነው የሙ ሲመረመር አንድ ጎኑ ሸኔ ጎኑማ ጁንታ ነው። ይሄን ቪዲዮ ለዶክተር ኢትዮጵያን ማፍረስ አላማዬ ነው ብሎ በግልጽ በሚዲያ የሚናገሩበት ዘመን ኢትዮጵያ ፈንዲሻ እንዲህ አለች ምጣድ ላይ ሆና። ነገር ግን ስብሃት ነጋ ለመያዝ መስዋዕት ይከፍሉ ወታደሮች ለኢትዮጵያ ህዝብ ሙራ ተጋሩ ገራገሩ እምስ በመንደሩ ሸርሙጣና ሀገሩ የሌባ ነው መንደሩ ኮንዶም ይበዛበት አልሰፈ። ሰላም እንዴት ናችሁ? ዳና ናችሁ አለ ከኔ ጋር ሰላም ነው። በሰሞኑ ደግሞ ጃር አመት ከተፈታው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ ሁልጊዜ ያ እስከ መቼ ድረስ እንድትንቀርቅልህ ለዛ ለሰሜን እዝ ለቀረው መቀሌ እኔን ያንገብግበኝ እኔን ይጥማኝዋ ለአገር ወታደር ለቀረው በመና ቤታችን ተቃጥሏን ነቁመን አመድላይ ስብሃት ይለቀ በምንድን እነይ በእንዴት ስን እኛት መስሎን ነበርን እነን አበይ ጥሩ ሰው ነው የሙ ሲመረመር አንድ ጎኑ ሸኔ ጎኑማ ጁንታ ነው። በባንዲራ አምላክን በሚውለበለበው የኢትዮጵያ ሰራዊት አብይን ለብልበው አሳጣ መድረሻ የሰው ልክ አያውቅም ብልጽግና ውሻ ተጋሩ ገራገሩ እምስ በመንደሩ ሸርሙጣና ሀገሩ የሌባ ነው መንደሩ ኮንዶም ይበዛበት አልሰፈሩ። አንቺ ሸልሽልልሽ ጣም ሸርሙጣ ልጅ እናትሽ እምስ ጥርስ ነው። አንቺ ጥንባት አብሮ ዝቅቃ ሸቃላ ውጭ ሀገር ቁጭ ብለሽ 24 የሙስሊሞችን ቂጥ እያጠፍ እስላም ብላ ትሳድባለች። አንቺ ዝምባም አሮጊት ገጣጣ ፈላጊ የሉሽ ብስብስ አሮጊት ማለት ነው። ሲጀመር እናንተ ጁንታዎች ሀገርም የላችሁም ሃይማኖትም የላችሁም። ሀገር ለማፍረስ ስትነሱ አልሳካ ሲላችሁ አሁን ደግሞ ዙራችሁ በሃይማኖት መጣችሁ አይደል? ጥንባታም ይሳካላችሁ። ይኸውልሽ አበሽም ፈለስም ቁርስም እኔ ካሁን በኋላ በሃይማኖት አልሳደብም። ገባሽ? ዝንባም ስታስጠላ ፈላጊ ሌላቸው አሮጊቶች እኮ ናችሁ። እንደዚህ በቃ አንዴ በሃይማኖት አንዴ በብሔር ምናምን ነገር የምትሳደቡት ማለት ነው። በዓል አትፈልጉም እንዴ? እንደዚህ እኮ ዛሬ እኮ በውን ላይ ባላፋልጉኝ ማስታወቂያ መለጠፍ ተጀምሯል ማለት ነው። ጥንባታሞች እና ቴሌግራም ምናምን ገብታችሁ ላይ ባልፈልጉ እንደዛ ነው የሚሻላችሁ ከመሳደብ ማለት ነው። ለእናንተ ብዬ ነው። ፒስ ይመቻችሁ። ካሁን በኋላ እኔ አልሳደብም። ሰላም እንዴት ናችሁ? ዳና ናችሁ አለ ከኔ ጋር ሰላም ነው። በሰሞኑ ደግሞ ጃር መሐመድ ከተፈታ ወዲህ ጭራሽ ጃር መሐመድን ልደት ሃፒ በርዝዴ ማክበር ጀምራችኋል። የምር በጣም ትገርማላችሁ። ምድር አስመሳይ፣ ትላንትና የአብይ ፎቶ ልጥፋችሁ እየጨፈራችሁ ነበር። ዛሬ ግን አብይን ዘግዝቃችሁ ጃርን ማወደስ ማሞገስ ጀምራችሁ። ሲቀጥል ጃር መሐመድ ለኢትዮጵያ ምን ስለሰራ ነው የምታሞግሱት? የምሬን ነው። እኔ አብይን ባልደግፈው እንኳን ማለት ነው ጃር መሐመድን አበድን አልደግፈው። ምክንያቱም እሱ የሚያስበው ለኦሮሞ ህዝብ ብቻ ነው፣ ለመላው ለኢትዮጵያ ህዝብ አያስብም። የምሬን ነው። ዝም ብላችሁ ወደ ነፈሰበት የምነፍሱ ገጣጣዎች ስታስጠሉ፣ እኔ እኮ የምትገርሙኝ የምታሳዝኑኝ ሸቃላዎቹ ናችሁ። የራሳችሁን እንኳን የሌሊት ቀን የማታከብሩ ጆይ ሃፒ በርዝዴ ቱ ዩ አታውቀውም እኮ ጃር መሐመድ በስንት ሺህ ዓመተ ምህረት እንደተወለደ። የራሳችሁን እንኳን እድሜ የማታውቁ ስንት ነው እድሜ ስትባል 18 ትላለች፣ እዛ 37 ትደርስና ማለት ነው። እድሜያችሁን ጋር እራሳችሁን አላወቃችሁ ጃር መሐመድ እንዴት ታውቃላችሁ? ወደዛ ብረቁ ፈንዲሻ እንዲህ አለች ምጣድ ላይ ሆና። እያረሩ መሳቅ እኔን ገባይ ገና። ጁሃርም ይፈታ ግደለም፣ እስከንደር ይፈታ ግደለም። ድሮም የታሰሩት አጥፍተው አይደለም። ሰው እንዴት ይፈታል? ያን ስብሃት ነጋ ከና ባሪዎቹ የጨቀየ በደም የሰከረ በደም የአማራ እናት ለቅሶ እንባዋ ሳይደርቅ የቤቷ ቃጠሎ ረመጡ ሳይጠፋ ስብሃት ተለቆ ይታወጅ በይፋ። መስሚያተን ነው እንጂ ማዳመጫ ጆሮ ተነግረን ነበረ ባሳምነው ድሮ። መስሚያተን ነው እንጂ ማዳመጫ ጆሮ። ስብሃት ነጋና
ጓደኞቹ በመፈታታቸው ብዙ ሰው ተናደደ። ወዳጄ በጣም ይቅርታ ቪዲዮ ስለሰራሁብህ። በጣም ተማከብራቸው ልጆች አንዱ አንተ ነህ። ስለ ስብሐት ነጋ ቢፈታ ባይፈታ ምንም አይነት ለውጥ እንደማይመጣ እናውቃለን። ነገር ግን ስብሐት ነጋ ለማያዝ መስዋዕት ይከፍሉ ወታደሮች ለኢትዮጵያ ህዝብ ሙራን ሲባል ይሄ ሰውዬ መፈታት የለበትም ነበር። መፈታት ካለበት ደግሞ ወያኔዎች ወደ አማራ ክልል ወረራ ከመፈጠማቸው በፊት ፖለቲከኞች ከተፈቱ እኛ ወደ አማራ ክልል የምናደርግበት ወረራ ምንም ምክንያት የለም ብለዋል። ለምን የዛን ጊዜ አልተፈቱም? የአማራ ንብረት ከወደመ፣ የአማራ ሴት ከተደፈረች፣ በተለይ ወሎ ወደ 50 ዓመት ታሪኳ ከተመለሰች በኋላ ስብሐት መለቀቅ ለምን አስፈለገ? የስብሐት መለቀቅ ለምን አስፈለገ? ስብሐት ነጋ እኮ ኢትዮጵያ ለ27 ዓመት የፈጠፈጠ የበላ፣ ለውጡ ከመጣ ወዲህ ደግሞ ለውጡ በተፈለገበት መንገድ እንዳይሄድ መቀሌ ተወጥፎ ሴራት ይጎነጉን የነበረ፣ የሰሜን እዝ እንዲመታ ዋነኛው ተዋናኝ የሆነው፣ በትግራይ ቴሌቪዥን እየዘለቀ አብይ ጅል ነው አብይ ምንድን ነው ምናምን እያለ ተኩረፈርፍ የነበረ ሽማግሌ ዛሬ ምን ስለሆነ ነው የሚለቀቀው? ለምን እንኳን ስኳር አይደለም፣ ለምን ኤችአይቪ አይኖርበትም? ለምን እዛው አይሞትም? ለምን መለቀቅ ካለበት ወያኔዎች ወደ አማራ ክልል ገብተው ብዙ ጥፋት ከመፈጸማቸው በፊት ይለቀቁ ብለዋል። የዛን ጊዜ መለቀቅ ነበር። አዎ ይሄ ትልቅ ፖለቲካዊ ስርዓት ነው፣ ትልቅ ነገር ነው፣ ወደ ድርድር ይመጣል። ይሄ ሁሉ ታይጠፋ ትግራይ ክልል የጠፋው ብቻ ጠፍቶ በዛው ችግሮችን ማቆም ይቻላል። አሁን የአማራ ሴት ተደፍራ ስንቱ ቤት ጨልሞ ስንቱ ሕፃን አባት አልባ ሆኖ ስንቱ ጎበዝ አካለ ጎደሎ ሆኖ ሞቶ ስንት ንብረት ወድሞ ስንቱ የኢንዱስትሪ ከተማ ተዘርፎ ከዛ በኋላ የስብሐት መለቀቅ ለምን አስፈለገ? ይሄ በአማራ ደም ላይ መጫወት፣ በተለይ በወሎ ህዝብ ላይ መቀለድ። አሁንም ዋጃና ቆቦ ጦርነት አለ። የዋጃ ሰው አሁንም እየተሰደደ ነው ያለው። ይሄ ምንም እንትን አላረጉትም እና በጣም የሚያሳፍር ነው። ዶክተር አብይ የሰራው እንደግፈው ነበር። በቃ እኛ ነበር ቀንደኛ ደጋፊዎች ነበር፣ ግን በቃ ከኋላችን ነው አረድን። ይሄ ነው ይሄን ቪዲዮ ለዶክተር አብይ ብቻ ነው። ዶክተር አብይ ቲክቶክ ይጠቅማል፣ ግን ላይክ አያረግም። ምቀኛ ሰው ነው። በምስጢር አካውንትም ቲክቶክ ውስጥ ትቀምጣል። ኢትዮጵያን ማፍረስ አላማዬ ነው ብሎ በግልጽ በሚዲያ የሚናገሩበት ዘመን ኢትዮጵያ አገር ነው። አንደኛም ጥያቄ ይሄ ነው። ሁለተኛም ጥያቄ አንተ እናቴ ትወዳለህ፣ ብዙ ጊዜ አነ ይሰማል እናቴ ሰባተኛ ንጉስ እናቴ ነው የሚሰጠው ብዙ ጊዜ አንተ ያልክ ትድብታ ነው አነ ይሰማል። ያንተ እናቴ ትወዳለህ፣ ለምንድን ነው የሰው እናቴ አይከባብርም? ይሄ ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ኢትዮጵያ የኛ አገር ያንተ አገር እስከ ስንት አመት በፖሊሱን ትመራል? እስከ ስንት አመት በኮማንድ ፖስቱን ትመራል? ኢትዮጵያ ውስጥ ህዝቡን እስከ ስንት አመት የሰላም ሰው እስር ቤት ትወጣላችሁ? በራሳስ ነው ትገላችሁ? ይሄ ነው ጥያቄ። ሶስተኛም ጥያቄ በደንብ ተስተካከልና ናዴ የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ይህ ቁጣ የተቀሰቀሰው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ ሁልጊዜ ያጋጨ በሰበር ዜና ብር የሚሰበስብ የት እንዳለ የማይታወቅ ካለበት ሆኖ ስንዋጋ ጦርነት አቆሙ የሚል ስናቆም ተዋጉ የሚል አጋጉል ብልጣብልጥነት የሚያጠቃውና እምብዛም ጆሮአችንን የማንገልጥለት ቡድን ነው።
ሁለተኛው ቡድን ግን በዜናው ድንገተኝነት የደነገጠ በነበረው ተጋድሎና ሁኔታ ጊዜውን ገንዘቡን ህይወቱን ለመስጠት የወሰነ ከያለበት ሀገርና ክልል ተሞ ከሀገርና ከህዝብ ጋር የዘመተ ይህንን እኩይ ጠላት አምሮ የሚጠላና ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያደምጣል፣ ለማስገንዘብም ጥረት ያደርጋል። እነዚህ ግን ወድቅን አገር ወዳድ ኢትዮጵያውያን በውስጥም በውጭም የሚገኙ ያንዳንዶችን ከኛ ይቅር ማለት አምረረው የጠሉና የደነገጡ ወንድምና እህቶቻችን እንዲገነዘቡልን የምንፈልገው የጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዝገው ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ ለኢትዮጵያ ዘላቂ ጥቅም የሚያግዝ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን የዋጥነው እውነት ነውና እናንተም ለሀገራችሁ ዘላቂ ድል ስትሉ ለሀገራችሁ ክብርና አሸናፊነት ስትሉ ደጋግማችሁ በማሰብ ይህንን ውሳኔ እንድትቀበሉ በትህትና ጠይቃችኋለሁ። ውሳኔውን ለምን ለምትሉ ይህ ውሳኔ የተወሰደው ኢትዮጵያን በጠንካራ አደት ላይ ለማኖር ነው። ጠላቶቿን ለመቀነስ ነው። ጉልበት ለመሰብሰብ ነው። ያልገባውና የሚከተል ማህበረሰብ ካለ አይኑን ገልጦ ማየትና ከጥፋት ጎዳና እንዲመለስ ለማድረግ ነው። ሌላም በርካታ ምክንያቶች አሉት። ነገር ግን ትናንት ክስ አቋርጠን ከእስር ቤት እንዲፈቱ ያደረግናቸው ግለሰቦች ሁሉም በሚባል ደረጃ የመንግስት ስልጣን ይዘው በዚህ ሁኔታ ውስጥ የተሳተፉ በቀጥታ የሚወስኑ በቀጥታ የሚያዙ አይደሉም። አንዳንዶች በታሪካቸው ምክንያት አግዝፈን የምናያቸው ቢሆንም አሁን ባለው ተጨባጭ ሁኔታ ከሁሉም የውሳኔ ሰጪነት መድረክ በቀጥታ የማይሳተፉ ኃይሎች ናቸው። ከዚህም በላይ ኢትዮጵያዊ ማንነታችንና ጀግነታችን ሽማግሌዎች በእስር ቤት እንዲሞቱ የሚፈልግ የሚፈቅድ አይደለምና ጀግኖች ስለሆንን አዛውንቶች ሲቻል ወደ ገዳም አሊያም ወደ ቤታቸው እንጂ በእስር ቤት እንዳይቆዩ ወስነናል። ይህ ውሳኔ ዛሬ የሚመረን ቢሆንም እንኳ ውሎ ሲያድር ልጆቻችንን የሚያኮራ የኢትዮጵያን አንድነት የሚያጸና መሆኑን ቅንጣት አንጠራጠርም። የተከበራችሁ የኢትዮጵያ ሕዝቦች ከውጭም ከውስጥም ለዚህ ጉዳይ የተሰለፋችሁ ዜጎች